የዋልታ ሚዲያ ና ኮሚኒኬሽን ኮርፖሬት ዋና ስራ አስፈጻሚና የዋፋ የቦርድ ሰብሳቢ መሐመድ ሐሰን ቢቢሲ ከውስጥ ምንጮች ያገኘውት ብሎ ያሰራጨው መረጃ ከእውነት የራቀ ነው አሉ ቢቢሲ በዚሁ አሰተኛ ዜናው መግቢያ ላይ ዋልታና ፋና ዋልታና ዋፋም በፋና ብሮድካስቲንግ ኮርፖሬት ስር እንደሚጠቃሉ ያቀረበው ሀሳብ ተራ ሉባልታ ከመሆኑን ባሻገር ከጀርባው ብዙ ሴራ ያዘለ መሆኑን ተናግረዋል አርማችን እንጂ አላማችን የማያለያይ የሚዲያ ተቋማት በተናጠል ከመሮጥ ይልቅ አንድ ላይ በማበር ግዙፍ ሚዲያ እንዲፈጠር ጥረት ስናደርግ ቆይተናል እየጣ ማስፈራር ነው ብለዋል ይሁን እንጂ በእንዲህ አይነት ጥረቶች ውስጥ ጠቅላይም ተጠቅላይም እንደሌለ አስገንዝበዋል ዋልታ ሚዲያ ና ኮሚኒኬሽን ባሉት የሚዲያ አማራጮች በተለይም ከፍ ያለ ውድድር ባለበት የቴሌቪዥን ዘርፍ ከስያሜ ብራንዲንግ ለውጥ ጨምሮ በማህበረሰቡ ውስጥ ሰፊ ንቅናቄ እየፈጠረ ያለ የይዘት ክለሳን በማድረግ ና መዳረሻውን የአፍሪካ ከፍታ ላይ አስቀምጦ በአዲስነት መገለጥ ከጀመረ በቅጡም አንድ አመት እንኳን ሳይደፍን በህዝብ ልብ ውስጥ መቅረት የሚችል ሰፊ ተወዳጅነት ያላቸውን ስራዎችን እየሰራ ይገኛል ሲሉ አስክለዋል ይህንንም ጥረቱን ለማንኳሰስና የተጀመረውን የህብረት መንገድ ለማሰናከል በአንዳንድ የሶሻል ሚዲያዎች ላይ የተጀመረው የሀሰተኛ መረጃ ስርጭት አድርጎ አሁን በቢቢሲ መምጣቱም የሐሰተኛ መረጃ ፈልፋዮቹን ማንነት ያጋለጠ ነው ያሉት አቶ መሐመድ በሚስጢር ተገኘ የተባለውን ሰነድ እንደማያውቁት ተናግረዋል